ሰላም ሰላም፣ እንዴት ናችሁ? እንዴት ከርማችኋል? እንኳን ወደ ቤቷ ስቲው በሰላም መጣችሁ። ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ የቁርስ አማራጭ ነው ዛሬ የምንሰራው። በጣም ትወዱታላችሁ። የሚጣፍጥ በእውነት በጣም ቆንጆ የሆነ ለልጅም ለአዋቂ ቢበላ በቃ ደስ ብሏችሁ የምትበሉት ለማንኛውም ሰዓት ራሱ መጠቀም ትችላላችሁ። ግን ለቁርስ ቢሆን ደግሞ በጣም ቆንጆ ነው። እና እንደዚህ አድርገን ደግሞ ቆንጆ አድርገን ደግሞ ዛሬ እንሰራለን። እንደዚህ አሳምረን በጣም የሚያምር ቆንጆ ቁርስ ነው። ወዲያው አስበ ነው ወዲያው የሚደርስ ነው። ዛሬ እሱን ነው የምንሰራው። እንግዲህ ለእኔ ቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ እያደረጋችሁ ቻናሌን ደግፉልኝ። ሌሎቻችሁም ሁል ጊዜ የምታበረታቱኝ ዩቲዩበር ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው ማመሰግነው። ዛሬ እንደዚህ ቆንጆ የሆነ የቁርስ አማራጭ እንሰራለን። በጣም ትወዱታላችሁ። ቆንጆ ቁርስ ነው የምንሰራው እንደዚህ። አሁን ወደ ሙሉ ስራው ደግሞ እንግባ። እዚህ ጋር አሁን ለቁርስ አማራጭ የሚሆነንን የምንሰራበት ሶስት ድንች ልጬ አምጥቻለሁ። እሱን በዚህ ጋር መፈቅፈቂያ አለኝ። በመፈቅፈቂያው እዚህ ጋር ረዘም ረዘም አድርጌ ደግሞ እንዲህ እንዲህ አረገዋለሁ። እንደዚህ እያረኩኝ ረዘም ረዘም አድርጌ ደግሞ አውጠዋለሁ። መፈቅፈቂያዬን ቀይሬያታለሁ። በዚህኛው ይሄኛው እንደምፈልገው ስለሚያወጣልኝ በዚች እንደዚህ በቀላሉ እቺ በማንኛውም ቦታ የምትገኝ መፈቅፈቂያ ናት። በጣም ቀላል ናት። ይሄውላችሁ እንደዚህ እንደምንፈልገው እንደዚህ ቆንጆ አድርጎ ያወጣልናል። በጣም ቆንጆ ነው ይሄኛው። ይሄው እንደዚህ አድርጌ ደግሞ ጨርሼ በደንብ አድርጌ ደግሞ ሁሉንም እንትን ብዬ መለሳለሁ። እንደዚህ አድርጌ ይሄው እንደዚህ አድርጌ ፈቅፍቄዋለሁ። አሁን እዚህ ጋር ውሃ አዘጋጅቻለሁ። በውሃ ቆንጆ አድርገን እናጥበዋለን። ነጩ ነገር ነው አንዳንድ ጊዜ ለጤናም ጥሩ አይደለም የሚባለው እና እሱን ፓርት ቆንጆ አድርጌ አጥቤ እመለሳለሁ። ደግሞ እንደዚህ አድርገን ነጩን በደንብ አድርገን አጥበን በማጥለያ አድርጌ ደግሞ ይዤው እመጣለሁ። አሁን እዚህ ጋር የተወሰነ ዘይት እጃለሁ እና ዘይቱን ትንሽ ሞቅ አድርጌዋለሁ። እዚህ ጋር ደግሞ ድንቹን እንዲያጥቤ አጥልያለቻለሁ። አሁን ጠብሰዋለን። እንደዚህ የተወሰነውን አልተን ያው ጥሬ እንዳይሆንብን ነው፣ ጥሬ በኋላ ላይ እንዳይሆንብን እንደዚህ አድርገን እንጠብሰዋለን። እዚህ ጋር የተወሰነ በእጄ ቆንጠር አድርጌ ጨው የተወሰነ በኋላ ባረግበትም ግን እዚህ ጋር ደግሞ እንትን እንዳይልብን እንዳያጣብን ትንሽ ጨምርበታለሁ እና ይሄንን ቀስ ብለን በዘይቱ እንዲበስል እናደርገዋለን። ይኸው እንደዚህ ቆንጆ ሆኖ እያገለባበትኩ አብስየዋለሁ። በስሏል። አሁን ቀይ አልሆነም እንጂ ውስጡ በደንብ ቀመሼው በስሏል። አሁን ይሄን አወጣውና ደግሞ የተቀረኝ ስላለ እሱን ደግሞ ጠብሼው እመለሳለሁ። ይሄ ሁለተኛውንም የቀረኝ እንደዚህ አድርጌዋለሁ። እሱንም ደግሞ እንደዛው ምንም ዘይት እንደውም አላረኩም። እዚህኛው ላይ በቅድሙ በቀረው ባጠነፈፍኩት ዘይት ነው ያረኩት። ምንም ይሄው ዘይትም የለውም እና በዚህ አድርጌ አብስዬው ደግሞ እመለሳለሁ። አሁን እዚህ ጋር ፐርሲል አለኝ። ፐርሲል ስለምጨምርበት ፐርሲላችንን እዚህ ጋር በትንሹ እንደዚህ ከተፍ ከተፍ አደርገዋለሁ። በጣም ቀላል የቁርስ አማራጭ ነው፣ ትወዱታላችሁ። ድንቹን ከፈለጋችሁ ቀቅላችሁ መስራት ትችላላችሁ። እኔ ጠበስ ጠበስ ያደረጉት ትንሽ ጣዕምም እንዲኖረው ብዬ ነው። እንደዚህ
የተወሰነ ፐርሲ ፐርሲ ባይኖረንም ደግሞ በሌላ ነገር እያጣፈጠን መስራት እንችላለን። አሁን እዚህ ጋር አራት እንቁላል አምጥቻለሁ። እንቁላሉ እንደዚህ እንመታውና እንደዚህ ከመታነው በኋላ እዚህ ጋር ያዘጋጀነውን ፐርሲል እንጨምርበታለን። የሚፈልግ ሰው እንደዚህ ቃሪያ መጨመር ይችላል። የተለያየ ነገር ማጣፈጫ መጠቀም ይችላል። የተወሰነ ቅድም ብጨምርም ግን የተወሰነ ጨው ጨምራለሁ አሁንም። እንዲሁም ደግሞ እዚህ ጋር ደግሞ ቁንዶ በርበሬ እጨምራለሁ። ያው ቁንዶ በርበሬ ያጣፍጥልናል፣ ቆንጆ ነው የሚያደርግልን። እንዲሁም ደግሞ እዚህ ጋር ከሙን አለኝ፣ የተወሰነ ከሙን ጨምርበታለሁ። አሁን ይሄንን አንድ ላይ እንደዚህ እናዋህደውና እዚህ ጋር አሁን አንድ ላይ የማዋህድበትን እቃ አምጥቻለሁ። እሱ ላይ የጠበስነው እንደዚህ ያበሰልነውን ድንች እጨምረዋለሁ። በጣም ቀላል ነው፣ ግን ለቁርስ በጣም ቆንጆ አማራጭ የሚሆን የቁርስ አይነት ነው። ልጆች ራሱ በጣም የሚወዱት አይነት የምግብ አይነት ነው። አሁን እዚህ ጋር እንደዚህ ያዋሃድነውን እንቁላልና ፐርሲሉን እንጨምረዋለን። እንደዚህ አድርገን ጨምረን እንደዚህ ሁሉንም አንድ ላይ እንደዚህ አድርገን ልውስ እናደርገዋለን። አንድ አይነት እንዲሆንልን ማለት ነው። ሁሉም ነገር ጣዕሙ እኩል እንዲሆን እንደዚህ አድርገን እናዋህደዋለን። አሁን እዚህ ጋር መጥበሻዬን ትንሽ ዘይት አድርጌ ጥጄዋለሁ። አሁን ግማሹን ነው የማደርገው። አሁን የለወስነውን ግማሹን አድርገዋለሁ። ይኸው እንደዚህ ግማሹን አድርጌዋለሁ። ግማሹን በደንብ አድርገን እናመቻቸዋለን። መጀመሪያ ማለት ነው። ከዚህ በፊትም እንደዚህ አይነት የተለያዩ በፊት ላይ የሰራኋቸው ምግቦች አሉ፣ በጣም የሚጣፍጡ ማለት ነው። አሁን እዚህ መሀል ላይ ቺዝ አለኝ፣ ቺዝ አረግበታለሁ። ሞዞሬላ ቺዝ ነው። ያው ቆንጆ ያደርገዋል ጣዕሙን እና እሱን እንደዚህ እያረኩኝ መሀሉ ላይ እንዲሆንልኝ ስለፈለግኩ ነው እንደዚህ አደርገዋለሁ። በጣም ቀላል ግን ሲበላ በጣም የሚጣፍጥ የምግብ አይነት ነው። ትንሽ ቺዙን እንጨምርበት ስለፈለግኩኝ እንዲጨመርመር አደርገዋለሁ። ይኸው እንደዚህ ያህል አድርጌበታለሁ። አሁን የቀረንን እንደዚህ የቀረንን የድንቹን እና የእንቁላሉን ልውስ እንደዚህ አድርገን እንዘጋበታለን ማለት ነው። ያው እንደዚህ አድርገን ከዛ ግን በደንብ አድርገን እናመቻቸዋለን። አነስ ባለ እሳት ነው የምናበስለው። ይኸው እንደዚህ አድርጌ ቆንጆ አድርጌ አመቻቸዋለሁ። አሁን ክድን አድርጌው አብስዬው ደግሞ መለሳለሁ። ይኸው ከታች አሁን በስሎልኛል። ቀስ ብዬ ደግሞ እገለብጠውና ደግሞ በዛኛው ደግሞ አበስለዋለሁ። እንደዚህ በሰሃን አድርገን ነው የምንገለብጠው። ይኸው እንደዚህ ቆንጆ ሆኖ በዚህ በኩል በስሏል። እንደገና ደግሞ በተቃራኒው ደግሞ እንደዚሁ አድርገን ደግሞ ቆንጆ አድርገን ደግሞ አበስለዋለሁ። በጣም ቆንጆ ነው የሆነው። ይሄው ተመልካቾች፣ የዛሬው እንግዲህ አማራጭ የሚሆን የቁርስ አማራጫችን እንደዚህ ቆንጆ ሆኖ ደርሷል። በጣም ቆንጆ ነው። እንደዚህ አድርጋችሁ ደግሞ እናንተም ደግሞ ሰርታችሁ እስቲ ሞክሩት። በጣም ይጣፍጣል እና እኔ አንዳንድ ጊዜ ያው ስለምሞክረው
ቆንጆ ነው በጣም እና ለልጆችም ይሆናል ለአዋቂም ይሆናል። ለአዋቂ ከፈለጋችሁ ቃሪያ የሚያቃጥል ነገር ጠቅማችሁ ደግሞ ብትሰሩትም ትንሽ ተኮስ ሲያደርግ ደግሞ ኮስተር ሲል ደስ ይላል አይደለ? እንደዛም አርጋችሁ እንደ አማራጭ ማጣፈጫም ሌላ ተጠቅማችሁ እናንተ ከዚህ የበለጠ ደግሞ ቆንጆ አርጋችሁ መስራት ትችላላችሁ። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አርጌ ከልቤ ነው ማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁን ደግሞ ቆርሼ ያሳያችኋለሁ። በዚሁ ተሰናበትኳችሁ። በሚቀጥለው በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።